ብዙዎችን በዝማሬ ፍቅር የጣሉ የዘጠናዎቹ ወርቃማ ዝማሬዎች ሰሞኑን ትልቁ የማህበራዊ ትስስር መድረክ በሆነው ፌስቡክ የዘጠናዎቹ የሚል ግሩፕ ተከፍቶ በዘጠናዎቹ ልጅ የነበሩ በዛ ዘመን ተማሪ የነበሩ ልጆች ያሳለፉትን ገጠመኞቻቸውን ያደርጓቸው የነበር አስቂ ነገሮችን የትምህርት ቤት ትዝታዎቻቸውን ያወሱ ብዙዎቻችንን ትዝታ ላይ ጥለውናል። እንዴት ደግ ጊዜ ነበር። እኔም ይህን ስመለከት በቤተ ክርስቲያን የዝማሬ ታሪክ ወርቃማ ሊባል የሚችለውን የዘጠናዎቹ ዝማሬዎችን ላነሳሳ ስለነሱ ላስታውስ ወደድኩኝ። ያኔ ዝማሬ ከዘፈን ባልተናነሰ በየታክሲው በየካፌው በየሙዚቃ ቤቱ በየጫት ቤቱ ሁሉ ጭምር በፍቅር ይደመጥ ነበር። የመስፍንጉቱን ተሻገር ያለው ካሴት በስኪብርቶ ያጠነጠነ ያላዳመጠ ያውታሩ ከበደን ያለኝ ይሄ ነው አልበም እየተዋዋሰ ያልሰማ የዳንኤል አምደ ሚካኤልን በምድረ በዳ ዝማሬ በየመዝሙር ቤቱ ቆሞ ያልሰማ ያስፋው መለሰን ጠላት አይኑ ያየ ዝማሬ በፍቅር ያላዳመጠ የተከስተን አንበሳ ነው ዝማሬ ቃል በቃል አብሮ ያላለ በሶፊያ ፍቅር ከመቃብር በላይ ዝማሬ በፍቅር ያልወደቀ በዳግማዊ ጥላሁን የኔጌታ ዝማሬ ያልተመሰጠ የዘጠናዎቹ ትውልድ የለም። በወንጌላውያን ዝማሬዎች ፍቅር ወድቆ መዝሙር ከመስማት በተጨማሪ ዘማሪዎቹን ለማየት በየቸርቹ ያልሄደ ልጅ የለም ብል ማጋነን አይሆንብኝም። በዘጠናዎቹ ተደምጠው የማይጠገቡ ተሰምተው የማይሰለቹ ጣፍተው የማይመሩ ፈጽመው የማይሰለቹ አልበሞችን ወጥተውልናል። የተወሰኑትን እንኳን ወደ ኋላ ሄደን በትዝታ ፈረስ ተሳፍረን እንቃኝ። ተሻገር ያለው መስፍንጉቱ ተሻገር ያለው ይለፍ ያለው ጌታ ተማይነሽ የተወዳጁ ዘማሪ መስፍንጉቱ ተሻገር ያለው አልበም እንደ ጉድ የተደመጠ ከጫፍ ጫፍ የተሰማ እንደ ቆሎ የተሸጠ ምናልባትም በወንጌላውያን የዝማሬ አልበሞች ሽያጭ ተወዳዳሪ የማይገኝለት ነው ብል ማጋነን አይሆንብኝም። ዝማሬው ከመደመጡም በላይ ብዙ ሰዎችን በወንጌላውያን ዝማሬ ፍቅር የጣለ የቤተ ክርስቲያንን ደጅም ያስረገጠ ወደ ሕይወት የመራ ነበር። በጣም የሚገርመው ተሻገር ያለው አልበም ከወጣ 20 ዓመታትን ሊደፍን በጣት የሚቆጠሩ ዓመታት ብቻ ቢቀሩትም አሁንም በፍቅርና በስስት የሚደመጥ ድንቅና ታሪካዊ አልበም ነው። የዳንኤል አምደ ሚካኤል ይሆናል። አቤት በዚህ ድንቅ የዝማሬ አልበም ያልተጽናና ማን አለ? ልጅ ሆኜ ትምህርት ቤት መንገድ ላይ ካለ መዝሙር ቤት ይሄ የዳንኤል መዝሙር ብዙ ጊዜ ይከፈት ነበር። መዝሙር ቤቱ በር ላይ የቆምኩ አዳምጥም ነበር። በመጨረሻም ቤት ውስጥ ያሉ ጠርሙሶችና ጀሪካኖችን ለቆራሊዮ ሸጬ የዚህን አልበም ቅጅ ገዛውና እስኪወጣልኝ አዳመጥኩት። የሚገርመው አሁንም ዓመታት አልፈው ስሰማው እንደ አዲስ ይሆንብኛል። ወደ ጌታ እንድመጣ ጌታን እንድቀበል ካደረጉኝ የ1990ዎቹ ድንቅ የዝማሬ አልበሞች አንዱና ዋናው ነው። የዳኒ አምደ ሚካኤል ይሆናል የዝማሬ አልበም ነበር። ዘማሪ ምህረት ይተፋ በተለይ ካንተ በቀር አምላክ እኔ አላመልክም የሚል መጠሪያ በሰጠችው ሶስተኛው አልበሟ በጌታ በኢየሱስ መሞትና መነሳት የሚያምኑትን የየትኛውም የሃይማኖት ክፍል አባላት ልብ በጥልቀት ነክታበታለች። ሰማያዊ ቅኔዎቿ በመንፈሳችን ከተማ ላይ የአምልኮን ጅረት ፈጥረው ዳግም የፍቅራችንን ኪዳን ከኢየሱስ ጋር አድሰውልናል። ከጌታ የፍቅር ልብ ውስጥ የፈለቁ መዝሙሮቿን እያዳመጥን ነፍስ ያልቀረልን ብዙ ጊዜ አለ። እህታችን ዘማሪት ምህረት ይተፋ ያኔ በዘጠናዎቹ ላይ የምህረትን መዝሙሮች በገቡበት ታክሲ ውስጥ ሁሉ መስማት የተለመደ ሆኖ ነበር። ድምጿም ለብዙዎች ቤተኛ ሆኖ ነበር። ብዙ ዓለማዊ መጽሔቶች ሳይቀሩ የምህረትን ፎቶ የፊት ገጻቸው ላይ በማድረግ ይወጡ ነበር። እሷም በቃለ ምልልሷ ጠሊቁን የቀራኒዮ ፍቅር በሰው ልብ ላይ አድምቃ ስላለች የኢትዮጵያ ሄራልድ ጋዜጣ በ50 ዓመት ታሪኩ በገጹ ላይ ያወጣት ብቸኛ ዘማሪም ሆናለች። ስራዬ
ዮሴፍ አያሌው ስራዬን የሰራህልኝ ጊዜው ትንሽ ቆየት ብሏል የተሳፈርኩባት ታክሲ ከሜክሲኮ ወደ ቦሌ ድልድይ እየሄደች ነው ከታክሲዋ የዮሴፍ አያሌው ሰው አይረሳም ጌታ ሰው አይረሳም ኢየሱስ የሚለው ዝማሬ ተከፍቷል ታክሲዋ ውስጥ የነበረው ሰው በሙሉ ከጆሲ ጋር አብሮ ይዘምራል ሰው አይረሳም ጌታ ሰው አይረሳም ኢየሱስ ሰው አይረሳም ጌታ ሰው አይረሳም ኢየሱስ እንደ ሰው አይደለም ጌታ እንደ ሰው አይደለም ኢየሱስ ሁሉም ሰው ከጆሲ ጋር መዘመሩ ያስገረመው ረዳት ሹፌሩን ጀለስጋ በሙሉ ጴንጤ ነው እንዴ ጫንከው ወይስ እኔ ሳልሰማ ዩጎ ቸርች ብለህ ጠርተሃል አለው ታክሲዋ ውስጥ የነበርነው ሁሉ ሳቅ በሳቅ ሆንን ጆሲ በርግጥም ስራዬን የሰራህልኝ የተሰኘውን አልበሙን ሙሉ ከተማውን አነቃንቆት ነበር የሁሉም እምነት ተከታይ እንደ ጉድ አድምጦታል ብዙ ሰዎችም በዚህ አልበም ለወንጌል ልባቸው ተከፍቷል አንድ ሰሞን ከተማዋ ከጫፍ ጫፍ ስራዬን የሰራህልኝ በተሰኘው አልበም ተንፍሳለች ወንጌል ያልገባቸው ከተሞች ሁሉ ይህን አልበም ሰምተውታል ሁሉንም ለመዘርዘር ስለ ሁሉም ለማንሳት ጊዜ አይፈቅድልኝም እንጂ ስለ ዘጠናዎቹ እንቁ ዝማሬዎች ስለ ሁሉም ባወራ ደስታዬ ወደር አልነበረውም በአጠቃላይ የዳጊ ጌታ አለ ከጎኔ የሊሊ ይታየኛል ያስፋው በጅምር አይቀርም የተከስታ አንበሳ ነው ያውታሩ ያለኝ ይሄ ነው የሶፊያ ፍቅር ከመቃብር በላይ በተስፋዬ ጫላ የበላይ የቤቲ ተዘራ ተፈጸመና አሁን በዘነጋኋቸው የዘጠናዎቹ ወርቃማ ዝማሬዎች ያልተባረከ ያልተጽናናና ያለመለከ ወደ ቸርች ገብቶ በዛው ጌታን ተቀብሎ ያልቀረ ወጣት የለም ወርቅ ዝማሬዎቻችን ተከሽነው ይወጡ የነበሩበት የተዋጣለትና በሙዚቃ ክህሎታቸው ጥግ የደረሱ አቤኔዘር ግርማ እንቁ ግርማ ሳምሶን ታምራት ዳንኤል እውነቱ ናቲ በፍቃዱ በረከት እንዳለ እስጢፋኖስ ሳሚን የመሳሰሉ የቤተክርስቲያን እንቁ ልጆች የነበሩበት ሲኤምኤም ስቱዲዮ ፈጽሞ የሚዘነጋ አይደለም በጊዜው ሲኤምኤሞች ከሚሰሯቸው ሙዚቃዎች ዓለማውያን ዘፋኞች ጭምር እየወሰዱ ዘፈን ይሰሩ ነበር በአጠቃላይ ሁላችሁም የዘጠናዎቹ ዘማሪዎችና ሙዚቀኞቻችን ስለሰጣችሁን ዘመን ተሻጋሪ ፈጽሞ የማይረሱ ዝማሬዎች በእጅጉ እናመሰግናችኋለን የትዝታችን የታሪካችን ክፍል ናችሁና ልንረሳችሁ አንችልም እግዚአብሔር ዘመናችሁን ይባርክ እንግዲህ ይህንን ሙሉ መረጃ ያገኘውት ከክርስቲያን ቲዩብ የፌስቡክ ገጽ ላይ ነው ይጠቅማልና ያስታውሳችኋል ወደ ኋላ መለስ ብላችሁ የ1990ዎቹን ታሪክ እንድታውቁ ይረዳል ብዬ ስላሰብኩም ይዤው መጥቻለሁ በጊዜው የነበርን ብዙ ትውስታዎች ውስጥ እንደገባን አስባለሁ በጊዜው ያልነበርን አዲስ ትውልዶች ደግሞ በ1990ዎቹ ምን አይነት የዝማሬ እንቅስቃሴ እንደነበር እንድታውቁት ትንሽም ቢሆን ዕውቀት የሰጣችሁ ይመስለኛል እንግዲህ የተጨማሪ ወይንም ደግሞ የምትጨምሩት ነገር ካለ በኮሜንት ላይ አስቀምጡ ለዛሬ በዚህ ሰናበታችኋለሁ መልካም ጊዜ ተባረኩ